ላላችሁ ርዕሱን መሪ ጥቅስ አርገን የምንወስደው አንደኛ ቆሮንቶስ ምዕራፍ 4 ቁጥር 20 ላይ ያለውን ቃል ነው። ሁላችንም መጽሐፍ ቅዱሶቻችንን አውጥተን እንዲህ እናነባለን። ሃሌሉያ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 20 እንደዚህ ይላል፣ የእግዚአብሔር መንግስት በኃይል ነው እንጂ በቃል ብቻ አይደለም። አብሮኝ ማለት ይቻላል? እስቲ አንድ ሁላችሁም እንድታወጡ አንደኛ ቆሮንቶስ ምዕራፍ 4 ቁጥር ስንት አልኩኝ? 20 አልኩኝ። አንድ ላይ እንበለው፣ 1 2 3 የእግዚአብሔር መንግስት በኃይል ነው እንጂ በቃል ብቻ አይደለም። እደግመዋለሁ፣ የእግዚአብሔር መንግስት በኃይል ነው እንጂ በቃል ብቻ አይደለም። አሁን ሁላችሁም አንድ ላይ ትናገራላችሁ፣ ጮክ ብላችሁ። ምን አለኝ? በኃይል ነው እንጂ በቃል ብቻ። አሁን እንደገና አስተካክላችሁ በሉ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 20 ምን ይላል? የእግዚአብሔር መንግስት በኃይል ነው እንጂ በቃል ብቻ በቃል ብቻ በቃል ብቻ። ኦኬ፣ በምንድን ነው? በምንድን ነው ንገሩኝ። አይሰማም። በምን ኃይል? በእግዚአብሔር ኃይል። አሜን አሜን። እስኪ አንድ ሰው ጮሆ ኃይል ይበል። እስቲ ያድናል። ዛሬ በዚህ ኃይል እስራት ከእጆቻችሁ ላይ ይወድቃል። ቀንበር ከአንገታችሁ ላይ ይሰብራል። በሽታ ከደዌ ደዌ ከሰውነታችሁ ላይ ይነቀላል። አጋንንቶች ከውስጣችሁ ይወጣሉ። የታሰሩ ሰዎች ይፈታሉ። የትኛውም የድግምት የጥንቆላ የአስማት የዘር ማንዘር መርገም አሁን ይሰበራል። በማን በማን ኃይል? አንድ ሰው ጮሆ ይብለጠኝና ይናገር እስቴ፣ በእግዚአብሔር ኃይል። ታንክ ዩ። የእግዚአብሔር መንግስት በምንድን ነው? ክብር ለኢየሱስ ይሁን። ሁለተኛውን ጥቅስ ከማንበቤ በፊት ሰው በዚህ ዘመን ማሰብ ያለበት የሚያገኘው ቻሌንጅ በጠቅላላ በእግዚአብሔር መለኮታዊ ኃይል ብቻ የሚፈታ መሆኑን እርግጠኛ መሆን ያለበት። ሰው ሊያምነው የሚገባው የእግዚአብሔር መለኮታዊ ኃይል ብቻ እንደሆነ እርግጠኛ መሆን አለበት። የእግዚአብሔር መለኮታዊ ኃይል ለሁለንተናዊ ጥያቄዎቻችን መልስ ስለሚሆን፣ ዛሬ እግዚአብሔር ይሄኛውን ይፍታልኝ፣ ይሄኛውን ደግሞ ያስተካክልልኝ፣ ይሄን ደግሞ ይጠግንልኝ፣ ይሄን ደግሞ ከላይ ላይ ያውጣ፣ ይሄን ደግሞ ከላይ ላይ ያባር፣ ይሄኛውን ደግሞ ይስራው ብላችሁ የመጣችሁ እዚህ ያላችሁ እነግራችኋለሁ፣ ዛሬ የእግዚአብሔር ኃይል መልስ ይሆንላችኋል። እንዴት ብዬል እንደ ሀገር፣ አንድ ሰው በዚህ ካላመነ በምድር የሚያምነው? አንድ ሰው ጮሆ የእግዚአብሔር ኃይል መልስ ይሆንልኛል ይበል። የማ ኃይል? የማ ኃይል? የማን ኃይል? የማን ኃይል? ወገኖቼ ምን ይሆናል? መልስ ይሆንልሃል። አጠገባችሁ ያለውን ሰው፣ በግራ በቀኝ ያለውን ሰው አንድ ነገር ጠይቁት። ጥያቄ አለ ወይ በሉት እስቲ። ጠይቁት፣ በደንብ ጠይቁት። ጥያቄ አለ ወይ? ጥያቄ አለሽ ወይ እህቴ? ጥያቄ አለ ወይ? ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር አምላክ በኃይሉ አሁን ታላቅ ነገር ያደርጋል። ኤፌሶን ምዕራፍ 6 ቁጥር 12 ላይ ያለውን ቃል አነባለሁ። እንደዚህ ይላል፣ መጋደላችን ከስጋና ከደም ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው። ምናችን? መጋደላችን። እንግሊዝኛው ሬስል የምናረገው ሬስሊንግ፣ አይቶ የሚያውቅ ሰው አለ? ሬስሊንግ ሬስሊንግ በሆነ ሪንግ ውስጥ ሆነው የሚጋጠሙ ወንዶችን ወር ሴቶችን አይታችሁ የምታውቁ ሬስሊንግ፣ ትግል፣ ግብግብ፣ ቦክስ፣ የተለያዩ ነገሮችን በማድረግ
ለማሸነፍ የሚጋደሉ ሰዎችን አይቶ ሚያክሰው ሬስሊንግ አይቶ አው እንግሊዘኛው ሬስሊንግ ምልምድ ነው የሚለው መጋደል ምን ለማድረግ ዊል ለማድረግ ምን ለማድረግ ለማሸነፍ ምን ለማድረግ ቪክቶሪ ለማግኘት ድል ለማግኘት የሚደረጉ ትግሎችን ያሳያል ይሄ የኤፌሶን 6 መጽሐፍ ግን ምን ተታገለው ግን ከስጋና ከደም ጋር ፈጽሞ አይደለም አለ እዚህ ዓለም ካለ በስጋ ካለ ወይም በደም ግስት ደም ካለ ወይም በስጋ ከሆነ ሰው ጋር አይደለም ከክፋት መንፈሳያን ሥራዊት ጋር በሰማያዊ ስፍራ ካሉ ኃይላት ጋር ስልጣናት ጋር አለቆች ጋር ነው ይላል እግዚአብሔር ደግሞ የፈለገው ነገር ምንድነው ካላችሁ በዚህ መለኮታዊ ኃይል ታምናችሁ በነኚ በተገለጹት ዓለማት ላይ የሚገባውን መለኮታዊ ኃይል ገልጣችሁ ራሳችሁን እንድታወጡ ወይም ነፃ መውጣት ወደምትችሉበት መለኮታዊ ኃይል ራሳችሁን እንድታቀርቡ እግዚአብሔር ስለሚፈልግ የእግዚአብሔር መንግስት በኃይል እንጂ በቃል ብቻ አይደለምና ምንድናቸው እነዚህ የክፋት መንፈሳያን ሥራዊት ካላችሁ ያንተ ትዳር ስኬታማ እንዲሆን አልፈልግም ከሚሉ ስኬት ወይም ሰክሰስ በህይወት ላይ እንዲመጣ አልፈልግም ከሚሉ በተያስክበት ወይም በተያሽበት በሽታ መሞት አለብሽ ብለው ከሚታገሉ የብልጽግናውን ዓለም ሳታይ በድህነት አረንቋ ውስጥ ተቀምጠሽ ምንም ሳትስቂ መሞት አለብሽ ከሚሉ ወይም በህይወት ላይ የተለያየ ሰልፍና ተግዳሮት ከሚያስቀምጡ መንፈሳውያን ሰራዊት ጋር ነው። ይሄንን ኃይል ለመግጠም ግን ማንም ሰው በዚህ ዓለም ያለውን ኃይል ከተጠቀመ ያ ሰው ምስኪን ሰው ነው ያልገባው ሰው ነው እግዚአብሔር የመለኮት ኃይል ሰጥቶናል አንድ ሰው አሜን ይበል አሁን ከተቀስኳቸው ነገሮች ውስጥ ወይም እናንተ ውስጥ አለ ከመትሉት ነገር በላይ የሚሰራ የእግዚአብሔር ኃይል አሁን ተዘጋጅቷል አንድ ሰው እንዲሰበርለት ከፈለገ በኢየሱስ ስም ዛሬ በኃይሉ ይሰበራል ይበል እስቲ በምን ይሰበራል በኃይል ይሰበራል አንድ ሰው በጣም መጠማት ካለበት መጠማት ያለበት አክሽኑን ወይም ደግሞ የሃይማኖት ስርዓቱን ሳይሆን የእግዚአብሔር ኃይል እንዲለቀቀና የሱ ጥያቄ እንዲመለስ እንደዚህ መጣ ሰው እጆቹን ያሳይ በቃ መፍትሄው ኃይል ነው ብሎ የመጣ ሰው ብቻ እጆቹን ያሳይ ዝም ብሎ የመጣ ሳይሆን መፍትሄው የእግዚአብሔር መለኮታዊ ኃይል ነው ብሎ የመጣ ሰው ታንክ ዩ በኢየሱስ ክርስቶስም ዛሬ በዚህ መለኮታዊ ኃይል ነጻ ተወጣላችሁ እግዚአብሔር አምላክ ነጻ ያወጣችኋል ነው ያልኩት የሚያምን ሰው ጮሆ አሜን ይበለኝ አንድ ሰው አሜን አላለም ባለፈው አርብ ምሽት የዙም ሰርቪስ ስንቶቻችሁ ታቃላችሁ ዙም የሚባለውን አገልግሎት ዙም ማለት አሁን እናንተ በአካል ነው አይደል ነገ እኔ ጋር ቁጭ ብላችሁት በአካል ልክ እንደዚህ ደግሞ በዙም ሰርቪስ እንደዚህ ትቀመጣላችሁ እናገለግላለን ወደ 17000 የሚሆኑ ከአሜሪካም ከአውሮፓም በአራቱም አቅጣጫ ያሉ ዓለማት አየር ላይ ያለን ትልቅ ቸርች ነው እሱ ቸርች ገስዋት ምን ሆነ ታዲያ ናርብ ለታ ያገለግልኩ ነው በጣም ብዙ ሰዎች አይጀስ የእግዚአብሔርን ኃይል አንድ ጊዜ ነው የጠራሁት ግማሹ ሜሪላንድ ላይ ግማሹ ሳውዝ ላይ ሳውዝ አፍሪካ ላይ ግማሹ ካናዳ ላይ ሞንትሪያል ላይ ግማሹ ዩኬ ላይ ሆኖ ያስመልሳል አጋንንት ያስጮሃቸዋል ይለፈልፋሉ ያየሰው አለ የተከታተለ ሰው አለ ታንክ ዩ ጋድ ብሌስ ዩ እና አንድ ሰው ደወለና አንተ ሰው አለ ያንተ አገልግሎት ይለያል እግዚአብሔር ቃልህ ላይ እንዳለ አመኛለሁ አለ በጉባኤ የምታስጮኸው ሳይንስ ቃልህን ሰምቶ የሚገዛልህ ዛ ሜሪላንድ ያለው አጋንንት ገርሞ የኔ ደወልኩት አለ ልክን አልኩት አለ አፌ ላይ አለ በኢየሱስ ስም ተሰብሯል ካልኩ ይሰበራል ዛሬ ምን አይነት ይሄ ጉባኤ በጣም በጣም ይገርም ጉባኤ ነው አይ ቲንክ እዛ ዙም ላይ ቶሎ አርብ ቢመጣ ጥሩ ነው ከዚህ ይበልጣል መሰለኝ አንድ ሰው ጮሆ ይሰበራል ይበል እስቲ ጂሰስ በጣም ብዙ ሰዎች ይፈታሉ ጮሆታቸው በጣም የሚያስገርም ነው አጋንንቶቹ ይለፈልፋሉ ጀስት አሁን እዚ የሚሆነውን እዛም ይሆኑታል በነገራችን ላይ ይሄን እንዲላቸዋል በኢትዮጵያ ውስጥ ለመጀመሪያ ጊዜ በዙም ሰርቪስ አገልግሎት
ይሄንን አገልግሎት የጀመረው ቹች ቤተክርስቲያን ናት ያገለግልኩት ምን ነኝ አሜን ኢየሱስ የተባረከ ይሁን ምንድነው ካላችሁ እኔ ማምነው በእግዚአብሔር ኃይል ነው አሜን እንደሱ አሜን አላለም የሰው አቅም የሰው ጉልበት አይደለም የእግዚአብሔር ኃይል ከታመነበት እዛ ባህር ማዶ ድምጼን ሰምቶ የሚሰበር አጋንንት አለ ማለት ነው አንድ ሰው ጮሃኝ ጆቻችሁን አንሱ ስለዚህ እኔ አሁን ውጭ ሀገር አገር ውስጥ ቤታችሁ ላለው ሰው እዚህ ሆኜ ቃል አወጣለሁ ማንንም ሰው በአጋንንት ተጽዕኖ ውስጥ ሆኖ የታሰረ አባትሽ እናትሽ ወንድሞች ቤተሰቦች አሁን ካሉ አይ ፕሮፌሳይ ትንቢት እናገራለሁ እቤት ላይ አይ ኮል ዘ ፋየር እሳት ጠራለሁ አንድ ሰው አሜን ይበል እግዚአብሔር ቀብቶኛል ለኔ ሰዎችን መፍታት በጣም ቀላል አንድ ሰው ጮህ አሜን ይበል ያ ቀለለው የእግዚአብሔር መለኮታዊ ኃይል ነው አንድ ሰው ጮህ ኃይል ይበልሲ አሜን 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 ለሆነው ጌታ አሜን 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 ለሚል ጌታ የእግዚአብሔር መንግስት በምንድን ነው በኃይል ነው በቃል ብቻ አይደለም ገና ነው ከዚህ በላይ ገና በመንፈስ ቅዱስ አመት እና ያለን አሜን እንዴ ነው እኔ ለኔ ራሱ ይገርመኛል ምንድነው ቴክኖሎጂው አልተደረሰበትም አሁን እንዴ ነው ሰው እዚህ ሲጠራ ዛጋንቱ የሚጮኸው እንዴ ነው እኔ ማላቀም ብቻ ግን ይጮሃል አንድ ሰው አሜን ይለኛል እንዴ ነው እዚህ ሆኖ ዛ የሚያስመልሰው ዛ የሚፈወስ እኔ እንዴት እንደሆነ አላቀም ግን ይፈወሳል ይወጣል አሜን በሰው ኃይል ዘር ላይ ያለው መርገም ሰበርኩ አሁን በሰው ኃይል በሰው መለኮታዊ ጉልበት በዘር ማንዘር ላይ ያለው መርገም ሰበርኩ ዛሬ በሰው ጉልበት በዘር ማንዘርሽ ላይ ያስለቀሰሽን ያንን ጋኔን ወጋው ዛሬ በሰው ኃይል ገልማውን ገለበትኩት ዛሬ በሰው ኃይል የጥንቆላውን ኃይል አፈረስኩት አሁን በዛው ኃይ የተዘጋውን ደጅ ከፈትኩት አሁን በዛው ኃይ ፈውስ ይሆንላችሁ አሜን በዛው ኃይ አንድ ሰው ጮህ ኃይል ይበልባካችሁ ኃይል ይበልባካችሁ ኃይል ይበልባካችሁ ኃይል ይበልባካችሁ ኢየሱስ ዘንድሮ ሊከብር እኛ ዝቅ ልንል የእግዚአብሔር መለኮታዊ ኃይል በ2014 በኃይል ይገለጣል አንድ ሰው ጮሆ ይገለጣል ይበል አሜን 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 የሚያምን ሰው ጮሆ አሜን ያድናል ያድናል ጌታ አንድ ሰው ጮሆ ያድናል ይበል ኢየስ ያድናል ኢየሱስ ክርስቶስ በኃይሉ ያድናል አንድ ሰው ጮሆ የሚያስፈልግ ኃይል ነው ይበሉ አጠገቡ ያለውን ሰው ይሄ ኃይል ሲመጣ ከወሎ የመጣችው ያቺ እናት እንደመሰከረች ካንሰሩ ይፈወሳል በቃ አንድ ሰው ጮሆ ኃይል ይበልባካችሁ አይ ኃይል በሏ ማማኒ ክራቮ ጎዲያ ሳፕራ ጆቻችሁን አንሱ ሁላችሁም ጌታ ሆይ በሉ ይሄ ኃይል ዛሬ እኔን ያገኘኝ ጌታ ሆይ በሉ ይሄ ኃይል ዛሬ እኔን ያገኘኝ ኦ ያገኘኝ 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 ያገኘን ያገኘን አረ ያገኘን ክብር ለስሙ ይሁን ክብር ለስሙ ይሁን የሆነም ይሁን ነገር አለ ዛሬ የሆነም ይሁን ነገር አለ ዛሬ አሜን አሜን ምንድነው የተዘጋን አንዳንድ ሰው የተዘጋውን በር ብቻ ነው የሚያው ማን እንደዘጋበት ግን አያውቅም ለዚህ ነው በዚህ ተፈጥሯዊ ዓለም የተዘጋውን በር አይቶ በሩ ተዘግቶብኛል ከሚል አማርኛ ወይም ቋንቋ በላይ ዘልቆ ማየት አይችልም ይሄንን ግን የሚዘጋ
ሌላ ኃይል አለ። ያ የተዘጋውን ግን ከነዘጋበት ወይም ከነዘጊው ከነበሩ ከዚህ ጋር ሚንዳል ደግሞ ያ ኃይል በኢየሱስ ስም አንተን ያገኛል። ያ ኃይል በኢየሱስ ክርስቶስም አንቺን ያገኛል። ያ ኃይል በኢየሱስ ክርስቶስም እናንተን ያገኛል። አንድ ሰው ጮሆ ያገኘኛል ሊበልሴ እኛን ያገኘነ አሹበሉ አሹበሉ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።